የሳምሰንግ ኖት 4 ስልኮች ፎርጅድ ተሰርተው ገበያ ላይ መስፋፋታቸው ተጠቃሚውን ላልታሰበ ወጪ እየዳረጉት መሆኑ ተነገረ። በዚህ በአሁኑ ጊዜ በርካታ ሰዎች የስማርት ስልኮች ተጠቃሚ መሆናቸው የሚታወቅ ሲሆን በርካቶችም የስልኮቹን ምንነት አጥርተውና ተገንዝበው የሚሸምቱ አለመሆናቸው ይነገራል። ይሁንና በተለይ የሳምሰንግ ኖት 4 ስልኮች ተመሳሳያቸው በህገወጥ ሶፍትዌር ፈጣሪዎች ተፈብርኮ ወደ ገበያ በህገወጥ መንገድ የገባ ሲሆን እዛ ፎርጅድ ስልክ ላይ አብረው እንደ አንድ የስልኩ ፕሮግራም የተጫኑ አፕሊኬሽኖች አለባለቤቱ ፍቃድ ዳውንሎድ የሚደረጉ አፕግሬድን የሚነኩ መሆናቸው የስልኩ ተጠቃሚ ሳያውቀውና ሳይፈልገው የዛ ሶፍትዌር ተከታይ እንዲሆንና ላልታሰበ ወጪ እንደሚዳረግ የሶፍትዌር ባለሙያዎች ለድሬቲዩብ ተናግሯል። የሶፍትዌር ባለሙያዎቹ እንደሚሉት ከሆነ ሳምሰንግ ኖት 4 ስልክ ኦሪጂናሉን ለመለየት ሸማቾች ግራፊክሱን ማየት፣ ባትሪውን መመልከት እንዲሁም ህጋዊ ፍቃድ ካላቸው የሞባይል መሸጫ ቤቶች ሊገዙ እንደሚገባ ጠቁመዋል። በአሁኑ ሰዓት ይህ ስልክ በርካቶች እጅ የገባ ሲሆን እነዛ ህገወጥ የሶፍትዌር ባለቤቶች እዛ ስልክ ውስጥ አብረው የፈበረኩት ሶፍትዌርም በምንም አይነት መልኩ ሊጠፋ የማይችል መሆኑንም ባለሙያዎቹ ለድሬቲዩብ